ክብር ለጌታ ይሁን። ሃሌሉያ። ና ያዕቆብን መልእክት እየተማርን ነው ያለነው። ባለፉት ጥቂት ሳምንታት ያዕቆብ የሚያስተምረን ነገር አለው። ያዕቆብ የሚያስተምረን ጭብጥ ሐሳብ ምንድነው? እምነት ያድናል፣ ስራ ያድናል ሳይሆን እምነት ያድናል። የዳነ ሰው ደግሞ እምነቱን በስራ ይገልጻል። ስራ የሌለው እምነት በራሱ የሞተ ነው። ስለዚህ ትክክለኛ የእግዚአብሔር ቃል ዕውቀትና እውነት ያስፈልገናል። ትክክለኛውን የእግዚአብሔርን ቃል ደግሞ በስራ ማሳየት አለብን። በስራ የተገለጠ እምነት እንዲኖረን ያስፈልጋል። ይህን ሁለቱን ሚዛናዊ ነገር አብረን ከጠበቅን እግዚአብሔር በእውነት በሕይወታችን ይሰራል። የእግዚአብሔርን ክብር በሕይወታችን እናያለን። ሰዎች ደግሞ ኑሯችንን አይተው እግዚአብሔር አባታችንን ያከብራሉ። በተራራው ስብከት ላይ ጌታ ያስተማረው ይህንን ነው። እናንተ የዓለም ብርሃን ናችሁ። ብርሃን አብርቶ ከእንቅብ በታች የሚያደርግ ማንም ሰው የለም። ለሁሉ እንድታይ ግን ከፍ ባለ ቦታ ያደርገዋል። መልካሙን ስራችሁን አይተው የሰማዩ አባታችሁን እንዲያከብሩ ይላል። እግዚአብሔር የተባረከ ይሁን። ስራ ከሌለው ምንድን ነው ሰዎች የሚያዩት? እና እግዚአብሔር ደግሞ በእውነት በዚህ እንዲባርከን አንድ ትራንስፎርሜሽን ወይም ደግሞ ከውስጥ ወደ ውጭ የሆነ ለውጥ በሕይወታችን መምጣት ካለበት እየዘመርን እንሰራለን፣ እየሰበክን እንሰራለን፣ እየመሰከርን ደግሞ እንሰራለን። ስለዚህ እምነትና ስራ አብሮ የሚሄዱ ነገሮች እንደሆኑ ነው የእግዚአብሔር ቃል የምናገረን። ጌታ እግዚአብሔር ደግሞ ዛሬ ቃሉንም እንዲባርክልን የእግዚአብሔርን ቃል ከአንድ ስፍራ አነባለሁ። የዕለቱን ቃል ሁላችንም የያዕቆብን መልእክት ምዕራፍ 2 ከቁጥር 22 ጀምሮ እስከ 26 ያለውን በማንበብ የእግዚአብሔርን ቃል እንካፈላለን። የያዕቆብ መልእክት ምዕራፍ 2 ከቁጥር 22 ጀምሮ ይቅርታ 21 ጀምሮ እስከ 26 ያለውን በማንበብ ጸልየን የዕለቱን የእግዚአብሔርን ቃል እንካፈላለን። ያዕቆብ መልእክት ምዕራፍ 2 ከቁጥር 21 ጀምሮ እስከ 26። አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራ ጋር አብሮ ያደርግ እንደነበረ በስራም እምነቱ እንደተፈጸመ ትመለከታለህን? መጽሐፍ አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቷ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁም ደግሞ ከስራ የተለየ እምነት የሞተ ነው ይላል። እግዚአብሔር አምላካችንና አባታችን ሆይ የቃሉ ባለቤት አንተ ነህ። በኢየሱስ ክርስቶስም ይህንን ጌታ እግዚአብሔር ሆይ የሰጠህንን ቃል ስንከፋፈል በተጻፈበት እግዚአብሔር ሆይ በአንተ መንፈስ እንድተላለፍ የሰዎችን ልብ ቁልፍ በእጅ ያዝክ። በኢየሱስም የሊዲያን ልብ እንዳገኘ ልባችን እንድታገኝ በኢየሱስም እንጸልያለን። እኔንም እንድታግዘኝ የእግዚአብሔር ሐሳብ በትክክል ወደ ሰዎች እንድደርስ በጌታ ስም እንጸልያለን። ዛሬ በዚህ እሁድ ማለዳ በፊት እንድንሰበሰብ እግዚአብሔር ሆይ እንድናመልክ ከአፊ እንድንሰማ አንዳች ነገር በሕይወታችን እንዲሆን ተጠባብቀን በዚህ አለን። ተናገረን፣ መለኮታዊውን ደግሞ ኃይልህን አሳየን። የእግዚአብሔር ሐሳብ አልፎ ወደ እኛ ይምጣ። ይጠበን፣ ይቀድሰን፣ ያንጸን፣ ይለውጠን በጌታ በኢየሱስ ስም። ከመናገር ያለፈ እግዚአብሔር አባትና አምላክ ሆይ በስራ የተገለጠ አማኞች እንድንሆንልህ እንድትረዳን እንለምናሃለን። ክብር ሁሉ ለአንተ ይሁን፣ ከፍ እናደርግሃለን። ይህንን ሁሉ ጸለይን አንተ በወደድከውና ባከበርከው አንድያ ልጅ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። በጣም የሚገርም ቃል። ምናልባት ካላያችሁት ወይም ደግሞ ካልሰማችሁ ቁጥር 26 ላይ ምን ይላል መሰላችሁ? ከነፍስ የተለየ ስጋ የሞተ እንደሆነ
እንዲሁም ደግሞ ከስራ የተለየ እምነት በራሱ የሞተ ነው ይላል። ምን ማለት ነው? በፊታቸው የቆመው እንደሻው ለምንድን ነው በዚህ ቦታ ያለው ብትሉ፣ ስጋ አለው ደግሞም ነፍስ አለው። ያዕቆብ ይሄ በጣም ቀላል ነገር ሁላችንም ማየት የምንችለው ምሳሌ ይጠቀምና፣ ከነፍስ የተለየ ስጋ፣ ልክ ነፍስ ከስጋ ሲለይ ሰው ሞቷል ነው። ዶክተሮችም ቼክ የሚያደርጉት ያንን ነው። ልቡ ይመታል ወይ? የሚያዩትን ነገር ካዩ በኋላ በቃ በእነሱ ገለጻ ምንድን ነው የሚሉት? ይሄ ሰው ሞቷል ነው የሚሉት። መጽሐፍ ቅዱስ ደግሞ ነፍስ ከስጋ ተለይቷል ነው የሚለው። እንደዚሁም ደግሞ ስራ የሌለው እምነት በራሱ የሞተ ነው ይላል። ከዚህ በላይ ገላጭ የሆነ ቃል አለ ብዬ አላስብም። እና ቅዱሳን ከእምነታችን ጋር ስራ ያስፈልጋል ለማለት ያህል ነው። በመጽሐፍ ቅዱስ ላይ በጣም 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 በእምነት የተመሰከረላቸው ሰዎች አሉ። ሆል ኦፍ ፌም የሚባሉ ወይም ደግሞ በእምነታቸው ልክ አሁን በስፖርት ዓለም ብዙ ጊዜ ታዋቂ የሆኑ ሰዎች መጨረሻ ላይ እዛ መግባት፣ ይሄ በቃ ትልቅ ነገር ነው። በመጨረሻ የተመሰከረላቸው ሰዎች አሉ። ብዙ ዘመን ሰርተው፣ ብዙ ዘመን ሮጠው፣ ብዙ ዘመን ደክሟቸው፣ ብዙ ዘመን አሸንፈው ከዛ በኋላ ሲጨርሱ እነዚህ ሰዎች የተመሰከረላቸው የስፖርት ሰዎች የሚባሉ ሰዎች አሉ። የእምነትም ደግሞ ሰዎች በጣም ምስክርነት ያላቸው አሉ። የት ነው ያሉት ብትሉ፣ ዕብራውያን ምዕራፍ 11 ላይ አሁን የተነበበልን ክፍል ውስጥ ነው ያሉት። ስማቸው በዛ ተዘርዝሮ እነሱ ብቻ ናቸው ማለት ባይሆንም እንደ ደመና በዙሪያችን የከበቡን ምስክሮች አሉ የተባለው ዕብራውያን ምዕራፍ 11 ላይ ያሉ ሰዎች ናቸው። እነዛ በእምነት ከኛ በፊት ቀድሞ የሮጡ ሰዎች ስራ ነበራቸው ወይ ነው? በቃ መልሱ ይሄ ነው። እምነትን ግለጹልኝ ብትሉ እምነት በሙሉ የሚገለጸው በስራ ነው። በስራ ካልሆነ በጣም ሳብጀክቲቭ ነው፣ አይታወቅም። እሺ፣ አቤል አመነ። ምን አደረገ? በእምነት መስዋዕትን፣ የተሻለ መስዋዕት ለእግዚአብሔር አቀረበ። አመነ። እምነት ከመስማት ነው፣ መስማት ደግሞ በእግዚአብሔር ቃል ነው። የሰማውን የእግዚአብሔር ቃል አቤል አመነና የሆነ ነገር አደረገ። ሄኖክ አመነ። ካመነ በኋላ ምን አደረገ? 100 ሰዎች ሃይዌይ ውስጥ ገብቶ ሲሄዱ ኖ እኔ በዛ መንገድ አልሄድም፣ ከእግዚአብሔር ጋር ትክክል እርምጃዬን አደርጋለሁ ብሎ ወስኖ በስራ የምታይ እግዚአብሔር የወደደለት ኑሮ ኖረ። ኖ በእምነት መርከብ ሰራ። ምንም ዝናብ ደመና ሳይኖር የእግዚአብሔርን ቃል ሰማ፣ አመነ። ከዛ በኋላ በስራ ደግሞ መርከብ ሰርቶ አሳየ። አብርሃም በእምነት እግዚአብሔርን አመነ። ከሀገሩ ከዘመዱ ከአባቱ ቤት ተለይቶ ወደማያውቀው ሀገር እግዚአብሔር ወደሚያሳየው ሀገር ተነስቶ ሄደ። ከዛም በኋላ ታውቃላችሁ፣ በእምነቱ ከተማ ሰርቶ ሳይቀመጥ በድንኳን እየተመላለሰ እግዚአብሔር የሚሰራትን ከተማ ይጠብቅ ነበረ። እምነት እና ስራ። ይስሐቅ በእምነት ልጆቹን ባረከ። ሙሴ በእምነት ከእግዚአብሔር ሕዝብ ጋር መከራን ለመቀበል መረጠ። አመነ። ከዛ በኋላ የፈርዖን ልጅ ተብዬ ጮማ ከምበላ ከእግዚአብሔር ሕዝብ ጋር ወርጄ መከራን እመርጣለሁ ብሎ ያንን ምርጫ አደረገ። ከዛ በኋላ ግን የመጨረሻና ዛሬ ትኩረት የምናደርግበት ጋለሞታዊቷ ረአብ በእምነት አንደኛ አመነች። እምነት ከመስማት ነው፣ የሰማችው ነገር አለ። ካመነች በኋላ ግን ሰላዮችን ተቀብላ ሸሸገቻቸው እና በስራዋ ደግሞ እንደ ጸደቀች እንመለከት። አመነች፣ እምነቷን በስራ ገለጸች። እግዚአብሔር ደግሞ ጽድቅ አድርጎ እንደቆጠረላት ወደ በኋላ እንመለከታለን። አሁን በጣም እንድትሰሙኝ ይፈልጋለሁ እና የእምነት ምሳሌዎች ዕብራውያን ላይ ከተጻፉት ሰዎች ሁለቱን የማየት እድል አለን ዛሬ። ለምንድን ነው ሁለቱን ብቻ የምናየው? ያዕቆብ ሁለቱን ስለተጠቀመ ነው። እንዴት ደስ የሚል ነገር ነው! ከተመረጡት ሆል ኦፍ ፌም ውስጥ ከነዛ ሁሉ በጣም አባቶች ውስጥ እናቶች ውስጥ ሁለት ሰዎችን ያዕቆብ ደግሞ ይጠቀማል። እምነት ከስራ ጋር እንደሚሄድ ሁለት ይጠቀማል። ቁጥር 23-24 እናነበዋለሁ። አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ያዕቆብ 2:23-24 ላይ ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ነው የሚለው። አይ ቲንክ የክርስትናችን ቁንጮ ብዬ የማስበው ከእግዚአብሔር ጋር ወዳጅነት ነው። ትልቁ ነገር ሄደን ምንፈልገው አብርሃም የእግዚአብሔር ወዳጅ፣
ኢዮብ እግዚአብሔር ወዳጅ፣ ዳንኤል እግዚአብሔር ወዳጅ እንደተባለ ስማችን እዛ ውስጥ ገብቶ እግዚአብሔር ይውላችሁ በሰራተኝነት ሳይሆን በወዳጅነት እንዲያውቀን ነው ትልቁ ነገር። እግዚአብሔር ደግሞ ይሄንን ያደርገዋል። ከዛ ውስጥ የሚወጣ ነገር ነው። እና ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ላይ እንደዚህ አለ፣ እኔ ባሮች አልላችሁም፣ ባሪያ እኮ ጌታው የሚያደርገውን አያውቅም፣ እኔ ግን አባቴ ነገረኝ ሁሉ ነግሬያቸዋለሁ፣ እናንተ ለእኔ ባሮች ሳትሆኑ ወዳጆቼ ብያቸዋለሁ ነው የሚለው። በቃ የእግዚአብሔርን ሕዝብ ልብ የምናገለግለው በዚህ ብቻ ነው። እናምናለን ያመንነውን። ና አብርሃም ወዳጅ ተባለ። አብርሃም እምነቱ የት ቦታ ነው ጽድቅ ሆኖ ተቆጠረለት የሚለውን ሐሳብ ስናይ ምገርማችሁ ዘፍጥረት ምዕራፍ 15 ላይ ነው። ዘፍጥረት ምዕራፍ 15 ላይ አብርሃም አመነ እግዚአብሔርን ጽድቅ ሆኖ ተቆጠረለት። ያዕቆብ አሁን ኮት የሚያደርገው የት ቦታ ያለውን አብርሃምን ነው። ዘፍጥረት ምዕራፍ 22 ከ30 ዓመት በኋላ እግዚአብሔር አብርሃምን ይስሐቅን ልጅህን አንድያ የምትወደውን ልጅህን ይዘህ ወደ ሞሪያም ተራራ ውጣና መስዋዕት አድርገህ ስጠኛለሁ። አብርሃም እሺ ብሎ ምዕራፍ 15 ላይ ያመነውን እምነቱን ምዕራፍ 22 ላይ ደግሞ ይዞ ሲወጣና በስራ ሲገልጽ እንመለከታለን። አሁን እዚህ ጋር በጣም ልብ እንድታደርጉ የሚፈልገው ነገር አለኝ። ምዕራፍ 15 ላይ አብርሃምና እግዚአብሔር ብቻ ናቸው፣ የሚያውቅ ሰው የለም። ምዕራፍ 22 ላይ ግን በስራ የተገለጠ ነው። አሜን። ስናምን ጌታን በግላችን ነው፣ ስንኖረው ግን ሌሎች ሰዎች የሚካፈሉናል ማለት ነው። ለምንድን ነው እንደዚህ ያደረግከው ስንባል፣ አይ ጌታን ስለምወድ እኔ የጌታ ስለሆንኩ የጌታን ድምፅ ስለሰማው ይሄንን ማድረግ ነበረብኝ እንላለን። ሁለተኛዋ ግን ጋለሞታይቷ ረአብ ናት። ቁጥር 25 ላይ እቺ ጋለሞታይቷ ረአብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን ይላል። ለምን ሁለት ሰዎች ተመረጡ? የተመረጡበት ምክንያት ብዙ ነገር ሊኖር ይችላል፣ ግን አንዳንድ ነገር አብረን እንመልከት። አብርሃም ወንድ ነው፣ ረአብ ሴት ናት። አብርሃም በጣም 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 የተከበረና የተወደደ ሰው ነው። በነገራችን ላይ አብርሃም በክርስቲያን ብቻ ሳይሆን በአይሁዶች የተወደደ ነው፣ በእስላሞችም የተወደደ ነው። እንዴት ይህንን ሰው እግዚአብሔር ስሙን ገናና እንዳደረገ ማየት ትችላላችሁ። ረአብ ደግሞ በጣም የተወገዘች ሴት መሆኗ ብቻ ሳይሆን የተወገዘች ሴት ናት። እና የረአብ ስም ባለበት ቦታ በሙሉ ታይትሏ ላይ ምን ይላል? ኢያሱ ላይ ብቻ አይደለም፣ ዕብራውያንም ላይ ሄዳችሁ ስታዩ፣ ያዕቆብም ላይ ሄዳችሁ ስታዩ ጋለሞታይቷ ረአብ ነው ታይትሏ፣ ጋለሞታ መሆኗ ነው። በጣም የምትገርም ሴት ናት። ያዕቆብ ግን ይኸውላችሁ በጣም የተከበረውን ሰው በጣም የተዋረደችውን ወንድ የሆነውን ሰው ሴት ከሆነች ጋር አይሁዳዊ የሆነውን አብርሃምን ደግሞ አይዛብ የሆነችውን ረአብን አገናኝቶ የሁለቱንም ምሳሌ ስነግረን እንመለከታለን። በጣም እንዲገባን ማለት ነው። የረአብ ታሪክ ባለፈ ሳምንት ትንሽ ጠቅሻለሁ። በጣም የምንወደው ታሪክ አይደለም። ዛሬ እንድትወዱ ትፈልጋለሁ። ዛሬ እንድንወደው በጣም በጣም እጋብዛችኋለሁ። ለልጆቻችን ለምሳሌ የዳንኤልን ታሪክ እናስተምራለን። ልክ ዳንኤል እንዴት አንበሳ ጉድጓድ ውስጥ እንደገባ እግዚአብሔር መላእክቱን ደግሞ ልኮ እንዴት የአናብስቱን አፍ እንደዘጋለት እና በኃይል እንዳወጣው ለልጆቻችን ስንናገር ደስ እያለን ነው። የዳዊትና የጎልያድን ሰልፍ ለምሳሌ ለልጆች ታሪክ ስንናገር ዳዊት ትንሽ ልጅ ነው፣ ጎልያድ ትልቅ ሰው ነው። ግን እግዚአብሔር ከትንሹ ዳዊት ጋር ስለነበረ በአንድ ጠጠር ጎልያድን መታው። እግዚአብሔር አስገራሚ አምላክ ነው። ገባ ልጄ እያልን ልጆቻችን ለማስተማር በጣም ደስ ይለናል። ዳዊት መዝሙር አለው፣ ዳንኤል መዝሙር አለው። የሚገርማችሁ ረአብ ግን ታሪኳንም መናገር አንፈልግም፣ አልተዘመረላትም፣ የተደረገላት ነገር የለም። ደስ የሚለው ግን እግዚአብሔር ይውላችሁ ከነዛ በጣም በእምነት ሆል ኦፍ ፌም ኦፍ ፌዝ የሚባሉ ታላላቅ የተከበሩ ሰዎች መካከል አስቀምጧታል። እግዚአብሔር ካስቀመጣት ተቀምጣለች። ክብር ለጌታ ይሁን። ስለዚህ እኛ ታሪኩ ቢገባን በገባን ታሪክ መሰረት ለልጆቻችን የምናስረዳው ነገር እንዲኖረን ያስፈልጋል። ለምልክት አይተን እንድናልፋት ሳይሆን ከህይወቷ እንድንማር እግዚአብሔር ይፈልጋል። ምን አደረገች እቺ ጋለሞታይቷ
ራብ ለምን ነው ለልጆቻችን ታሪኳን መናገር ማንፈልገው? አንደኛ ውሸት አለበት ሰዎቹን ደብቃ ከዛ በኋላ ጋብቷል አሉ ሲባል ጣራ ላይ ወስዳ ሸሽጋ የለም በማለቱ እንዴት አድርገን ነው ለልጆቹ ይሄን እናስረዳው የሚል ፍርሃት አለን። 3500 አመት ሆነ ይሄንን ልክ ነው ልክ አይደለችም ስንል እግዚአብሔር ግን ልክ ነው ብሏል። ስለዚህ ማመን አለብን። ጌታ የተባረከ ይሁን። ፒኤችዲን ብናጠና የሃይማኖት ፍልስፍና ብንማርም ዛሬ ሰው ያን በዛ ዙሪያ ነው የሚከራከሩት። እነቶይ ኮሪ ቴድቡን የሚባሉ በሁለተኛው ዓለም ጦርነት ጊዜ ብዙ አይሁዶችን የደበቁ ሰዎች ታሪካቸው ህያው የሆነ ሰዎች የናዚ ጀርመን ፖሊሶች እየመጡ ገብተዋል አይሁዶች አሉ ወይ ሲባል አላየንም እያሉ ያዳኑ ናቸው። ባይገርማችሁ ግን እቺ ራብ የምትባለው ሴትዮ የእስራኤል ታሪክ ውስጥ ገብታ ሰለሞን የሚባል እስራኤላዊ ሰው አግብታ ይሄ ሰውዬ ከሁለቱ ሰላዮች አንዱ ነው የሚሉት። ይሄ በሌላ መጽሐፍ ቅዱስ የተደገፈ ሳይሆን ግምት ስለሆነ እንደ ግምት አድርገን እንወሰደው። በኋላ አግብታ ከእስራኤላውያን ጋር አንድ ሆና ቦኤዝን ትወልዳለች። ቦኤዝ ደግሞ ኢዮቤድን ይወልዳል። ኢዮቤድ ደግሞ እሴይን ይወልዳል። እሴይ ደግሞ ዳዊትን ይወልዳል። ዳዊት ደግሞ የጌታ ኢየሱስ ክርስቶስ አባት ነው። ደስ አይልም እንደ አይነት ታሪክ? በምንድን ነው ወደዛ ውስጥ የገባችው? ምንድን ነው ከዚህ ጀርባ ያለው ነገር የምለውን ሶስት ነገር ላሳያችሁ ፈልጋለሁ። ሶስት ነገር ምንድን ነው? ሰክሬቱ ምንድን ነው? በውስጥ ያለው ምስጢር ምንድን ነው የምለውን ሶስት ነገር። አንደኛ ይውላችሁ የነገራችን ሁሉ ጀማሪ በመጀመሪያ እግዚአብሔር ስለምል ከእግዚአብሔር ውጪ ምንም መልካም ነገር ስለሌለ በነሱ ውስጥ እግዚአብሔር እንዳለ እንድታዩ ነው የምፈልገው። እግዚአብሔር በዚህ ታሪክ ውስጥ እንዳለ ክብር ለጌታ ይሁን። እግዚአብሔር የለበት ታሪክ የኛ ታሪክ አይደለም። የኛ ታሪክ መልካም ታሪክ፣ የበረከት ታሪክ፣ እንደዚህ አይነት ስፍራ የያዘ ታሪክ እግዚአብሔር አለበት ማለት ነው። እና የእግዚአብሔር ስራ በዚህ ውስጥ እንዳለ ማየት ትችላላችሁ። ታሪኩ የት ጋር ነው የሚጀምረው? ኢያሱ ምዕራፍ 2 ላይ። ሌላ ጊዜ እናንተ አንብቡት። የእስራኤል ልጆች ወደ ተሰጣቸው ወደ ተስፋ ምድር ወደ ከነአን ይመጣሉ። ዮርዳኖስ ጋር ይደርሳሉ። አሁን በከነአንና በእስራኤል ልጆች መካከል ያለው አንድ ወንዝ ብቻ ነው፣ ዮርዳኖስ ወንዝ ብቻ ነው። እሱን ከተሻገሩ በኋላ ገቡ ማለት ነው። ኢያሱ ሰላዮችን ይልካል። እዛ ቦታ ሆነው ሰላዮችን ሁለት ሰላዮችን ይልካል። ሰላዮቹ ቀጥታ አልፈው ተደብቀው ወደ ከነአን ከገቡ በኋላ ወደ ረአብ ቤት ነው የገቡት። እቺ ሴትዮ ጋለሞታ ናት። ኢያሪኮ ደግሞ በጣም በጣም የተመሸገ ከተማ ነው። ሴኩሪቲው የበዛበት ከተማ ነው። እንዴት እንደሆነ ባላውቅም ወደዛ ቤት ገቡ። እግዚአብሔር ነው ያልኳችሁ፣ ለዛ ነው። ወደ ረአብ ቤት ይገባሉ። ከዛ በኋላ ረአብ እነዚህ ሁለቱን ሰላዮች ታያቸውና ከዛ በኋላ ትሸሽጋቸዋለች። ሸሸገቻ ሪስክ ነው የወሰደችው። ሰላዮቹም ሪስክ ነው የወሰዱት። ይታያችሁ ረአብ ብትታይ ኖሮ ማለት ሸሽገሻል አልሸሸኩም፣ እሺ ቤትሽን እንበርብር ብሎ ወደ ጣራ ቢወጡና እነዛ ሰዎች ቢገኙ ረአብ ትሰቀላለች። ሪስኩ ያ ነው። ሁለቱ ሰላዮችስ ተደበቁ። የላችሁም ብዬ እናገራለሁ እናንተ ተደበቁ ብላ ከዛ በኋላ የከተማው ሰው ንጉሥ ሰምቶ መጥቷል እና በመጣ ጊዜ ተሸሸጉ ብያቸዋለሁ እና እዛ ላይ ነው አሉት። ግቡና የፈለጋቸው አድርጉ ልትል ትችላለች። እሷም ሪስክ ወስዳለች። ሁለቱም ሰላዮች ደግሞ ሪስክ ወስደዋል። ንጉሡ ሰማ። እንዴት እንደሰማ ባይታወቅም አንቺ ቤት ሁለት ሰዎች እንደገቡ ሰምተናል አሉ። ከዛ በኋላ ትክክል ነው፣ እኔ ከየት እንደመጡ አላውቅም፣ ሁለት ሰዎች ስጨልም መጥተዋል። ነገር ግን ወዳውኑ ወጥተው ሄደዋል። በዚህ መንገድ ነው ሄዱት፣ ተከተሏቸው አለች። እነሱን ግን አፕስቴር ወስዳ ደብቃቸዋለች። ከዛ በኋላ ሰዎቹ እነዛ ሁለት ሰላዮች ሊፈልጉ ወጡ። እሷ ግን ወደ ሰዎቹ ተመለሰችና ሳይተኙ ቅልብሳ ልድረስባቸው ብላ እንደዚህ አለች፣ እኔ ለምን እንደደበቅኳችሁ ታውቃላችሁ? ኢያሱ ምዕራፍ 2 ከ8 እስከ 11 እናነባዋለሁ። እግዚአብሔር ምድሪቱን እንደሰጣችሁ እናንተን መፍራት በላያችን ላይ እንደወደቀ በምድሪቱ የምኖሩ ሁሉ በፊታችሁ እንደቀለጡ ከግብጽ እግዚአብሔር እንዴት እንዳወጣችሁ የኤርትራን ባህር እንዴት እንደከፈለላችሁ
በፊታችሁ የነበሩትን ነገስታት እግዚአብሔር በእነሱ ላይ እንደ ድል እንደሰጣችሁ ሰምች ተሰምተናል። ሰው ሁሉ ሰምቷል፣ እሷም ሰምታለች፣ ሰው ሁሉ ደግሞ ሰምቷል፣ ሰምተናል። ከዛ በኋላ አንድ በኃይል አንድ ቃል ተናገረች። አምላካችሁ እግዚአብሔር በላይ በሰማይ በታች በምድር እርሱ እውነተኛ አምላክ ነው አለች። ይሄንን እንኳን ረአብ እኛ ዛሬ ከዚህ ብለን ብንወጣ ትልቅ ነገር ነው። ሃሌሉያ! እግዚአብሔር የተባረከ ይሁን። ምን አለች? አምላካችሁ እግዚአብሔር በላይ በሰማይ በታችም በምድር እሱን የሚመስል አምላክ እንደሌለ እኔ አውቃለሁ አለች። ሰላዮቹ እንዴት እዛ ገቡ? ካልጠፋ ቦታ አንድ በጣም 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 ውስጤን የደነቀኝ ነገር ልንገራችሁ። ስለ ኢያሪኮ ከተማ ሰምተናል። ስለ ኢያሪኮ ከተማ ሰምተናል። በጣም ሰፊ ከተማ አይደለም በነገራችን ላይ። እስራኤልም ከሄዳችሁ ታያላችሁ። ወዳውኑ ቅጥሩ ፈርሶ ተከልሎ ለቱሪስት የተጠበቁ ድንጋዮች አሉ። ከዛ ጊዜ ጀምሮ በጣም ሰፊ ከተማ አይደለም። ወዳውኑ ሁለት ሰዎች የት እንደገቡ ታወቁ። ንጉሱ ራሱ ደግሞ ከዋይት ሃውስ መጥቶ አንቺ ጋር ሰው መጥቷል ብሎ ከጠየቀ ትንሽ ከተማ እንደሆነ ማወቅ ትችላላችሁ። ነገር ግን ወደ ኢያሪኮ ከተማ ሲገቡ እነዛ ሰዎች ከሌላው ቤት ይልቅ እንዴት እዛ ቦታ ገቡ? ለዚህ ነው ይሄ ታሪክ የእግዚአብሔር ታሪክ ነው ያልኳችሁ። አጋጣሚ ነው? ለመሆኑ አጋጣሚ የሚባል ቮካብላሪ አለ በእግዚአብሔር ዲክሽነሪ ውስጥ? ኖ። ለእኔና ለእናንተ ነገሮች አጋጣሚ ሊመስሉ ይችላሉ። በእግዚአብሔር ዘንድ ግን ሁሉ ነገር ዲቫይን አፖይንትመንት፣ መለኮታዊ ቀጠሮ ነው ያለው እንጂ አጋጣሚ የሚባል ነገር የለም። ክብር ለጌታ ይሁን። ልንገራችሁ የሁላችሁ እግዚአብሔር እንዴት እንደሚሰራ። ይሄን ይዛችሁ ውጡ። በዘመናችሁ፣ በኑሯችሁ፣ በቤታችሁ፣ በትዳራችሁ ይሄን ነገር ይዛችሁ ውጡ። የኛ አምላክ ይሁላችሁ በእግዚአብሔር ፊት ሁሉ ነገር የተራቆተና የተገለጠ ነው። እግዚአብሔር በእኛ ዙሪያ፣ በልጆቻችን ዙሪያ፣ በቤታችን ዙሪያ፣ በከተማችን ዙሪያ፣ በቅርብና በሩቅ ባለው ነገር ዙሪያ ቀንና ሌሊት ሳይታክት የሚሰራ አምላክ ነው። በሁለቱም ዳይሬክሽን ስራ መስራት ይችላል። ምንድን ነው እግዚአብሔር እዚህ ጋር ያደረገው? በረአብ ህይወት ስራ እየሰራ ነው እግዚአብሔር ያለው። በሰላዮቹ ህይወት ስራ እየሰራ ነው ያለው። በኢያሱና በእስራኤል ህዝብ ህይወት ስራ እየሰራ ነው ያለው። ስለዚህ እየሰራ ባለበት ሁኔታ ሁለቱንም እግዚአብሔር ሲያገናኝ እናያለን። ይሄን የመሰለ ሌላ ታሪክ ልንገራችሁ። ፊልጶስና የኢትዮጵያዊ ጃንደረባ ታሪክ። የኢትዮጵያዊ ጃንደረባ እምገርማችሁ የኢሳያስን መጽሐፍ እያነበበ በጣም እግዚአብሔርን ይፈልጋል። እግዚአብሔርን በጣም ይወዳል። ይጸልያል። እርዳኝ ይለዋል። ምራኝ ይለዋል። ግለጥልኝ ይለዋል። እና በሰረገላ ላይ ተቀምጦ ይሄዳል ይሄ ሰውዬ። ይኸውላችሁ እግዚአብሔር ግን ይህንን ሰውዬ የሚያይ እግዚአብሔር ግን እምገርማችሁ ፊልጶስ ደግሞ በሰማሪያ በትልቅ ሪቫይቫል ውስጥ የነበረ ሰው ነው እና ስራ አለኝ አለው። ከዚህ የበለጠ አው ምገርማችሁ የሰማሪያ ከተማ መንደር በሙሉ ጸድቋል። አጋንንቶች ወጥተዋል። ሰዎች ተዳሰዋል። ብዙ ሰዎች ተፈውሰዋል። የከተማው ደስታና ሰላም በጣም ብዙ ነበር። ፊልጶስ እዛ ቢሆን ይሻለዋል። እግዚአብሔር ግን ምን አለው? ወደ ምድረ በዳ ሂድ አለው። ወደ ምድረ በዳ ሂድ አለው ፊልጶስን። ጌታ ሆይ ከዚህ በጣም ከበዛ መከር ውስጥ ልሄዳው፣ ወደ ምድረ በዳ ልሄዳው ሂድ፣ እኔ ጉዳይ አለኝ አለው። እዚህ ጋር ፊልጶስን የሚልከው እግዚአብሔር እዛ ጋር የኢትዮጵያውን ጃንደረባ ደግሞ ልብ አግኝቷል። አረ ክብር ለጌታ ይሁን። ይሄ ነው የኛ አምላክ፣ በላይ በሰማይ በታችም በምድር አምላክ የሆነው ጌታ ይህንን ያደርጋል። የምገርማችሁ እሺ ብሎ ፊልጶስ እግዚአብሔርን ታዞ ወደ ምድረ በዳ ወደዛ ወደ ኢትዮጵያ ጃንደረባ ጋር ሲደርስ ጃንደረባው በሰረገላ ላይ ተቀምጦ የኢሳያስን መጽሐፍ ምገርማችሁ ኢሳያስ 53ን እያነበበ ስለማን ነው ነቢዩ ይህን የምናገረው እያለ የሚፈታለት የሚያብራራለት ሰው አጥቶ በውስጡ ግን እግዚአብሔርን እየፈለገ የሚሄደውን ሰው ፊልጶስ መጣና ሰላምታ ከሰጠው በኋላ ምንድን ነው የምታነበው አለው። አይ ይህንን ክፍል ነው የማነበው አለ። ለመሆኑ የምታነበው ይገባሃል አለው። የሚያስረዳኝ ሳይኖር እንዴት ይገባኛል አለው። ስለዚህ እኔ ላስረዳ ቮለንተር አረጋለሁ። ክብር ለጌታ ይሁን። ይገርማችኋል፣ በፊልጶስ ህይወት የሚሰራ ጌታ፣ በኢትዮጵያዊ ጃንደረባ ህይወት የሚሰራ ጌታ አንድ ጌታ ነው። የእኔ ጌታ ይሄ ጌታ ነው። አረ ሃሌሉያ! አትጨነቁ ወገኖቼ። ለእኔና ለእናንተ እግዚአብሔርን እንፈልግ እንጂ እግዚአብሔር የእኛን ስራ ይሰራል።
ደግዛበር እኮ ያውቃል እሱን የሚፈሩትን ለማየት አይኖቹ በምድር ሁሉ ዙሪያ ይመላለሳሉ ይላል። የሰው ካሜራ ላይ ያገኘን ይችላል፣ የእግዚአብሔር ካሜራ ግን አይስተንም። ኢየሱስ ክርስቶስ ጌታ ነው። ብቻ እሱን እንፈልግ። ሌላ ታሪክ አለ። ቆይ ፓስተር፣ ምገርማችሁ የጴጥሮስና የቀርኔሌዎስን ቤተሰብ ታሪክ ተመልከቱ። አንድ የሞተለቃ ቀርኔሌዎስ ሮማዊ ነበረ፣ እግዚአብሔርን በጣም ይፈልግ ነበረ። ሁል ጊዜ ለእግዚአብሔር መስዋዕት ያቀርብ ነበር፣ ድሆችን ደግሞ አቤት አቤት አቤት፣ የያዕቆብን መልእክት ተመልከቱ፣ ምጽዋት ለድሆች ይሰጥ ነበረ። ያምናል እግዚአብሔርን፣ እንደገና ደግሞ በስራው ያለውን ነገር ለሌሎች ያካፍል ነበረ። እግዚአብሔርን ይፈልጋል። ወንጌል ግን በደንብ አልገባውም። ይህንን የወንጌል መንገድ የምነግረው ሰው ያስፈልገዋል። ጴጥሮስ ደግሞ ይገርማቸዋል። በአንድ ከተማ ውስጥ በቆዳፋቂ በስሜውን ቤት ውስጥ ሆነው ይጸልያል፣ እግዚአብሔርን ይፈልጋል። የእግዚአብሔር መንፈስ ከጴጥሮስ ጋር ይሰራል፣ የእግዚአብሔር መንፈስ ከቀርኔሌዎስ ጋር ይሰራል። እየጸለየ ያለ ራእይ አለ። ራእዩ ምንድን ነው? በአራት በኩል ዳይሬክሽን ያለው ሸማ ከላይ ሲወርድ በተመሰጦ ሆኖ ያያል። ከላይ መጣ፣ ራእዩ መጣ። እዚህ ጋር ሲደርስ ሲያይ በጣም እባብ አለበት ምናምን፣ አይሁዶች የማይበሉት ምግብ አለበት። ተነሳ፣ ርቦህ የለ? አዎ። ልክ ደግሞ ቪዥኑ የመጣው በተራበ ሰዓት ነው። እና አርደህ ብላ ስለው እኔ አርጌ አላውቅም አለ። እኔ በፍጹም እንደዚህ የሚያረክስ ነገር ነክቼ አለ፣ አይሁዳዊ ነኝ አለው። እግዚአብሔር ያጸደቀውን አንተ አታርክሰው። ይልቁንም አሁን አንተ ከነጋ እየተናገርክ እያለ ከቆርኔሌዎስ ቤት የመጡ ሰዎች አሉ። እነሱ መጥተው በሩን ሲያንኳኩ ከእነሱ ጋር ሳትጠራጠር ብላ እንዳልኩ ሳትጠራጠር አብረሃቸው ሂድ አለው። ከዛ በኋላ ወዲያው በሩ ተንኳኳ። ምንድን ነው አለ? አይ ጌታችን ቆርኔሌዎስ ይባላል። ሁል ጊዜ በእግዚአብሔር ፊት ይጸልያል፣ መስዋዕትን ይሰጣል። ነገር ግን ቪዥን ራእይ አየ። ያ ያየው ራእይ ምንድን ነው? የተገለጠለት ነገር ወደ አንተ ሰው እንድልክና መጥተህ የእውነትን ቃል እንድትናገር ነው። ጴጥሮስ ሳይጠራጠር ተነስቶ ወደ ቆርኔሌዎስ ቤት ሄደ። ሲሄድ ይኸውላችሁ ቆርኔሌዎስ የተናገረው አንድ ነገር ቤተሰቡን በሙሉ ሰብስቦ አንድ ነገር ተናገረ። ተዘጋጅተናል። ኧረ እግዚአብሔር የተባረከ ይሁን። እንደዚህ አይነት ይኸውላችሁ ስራ የምሰራው በስትራቴጂክ ፕላን አይደለም። እንዲህ አይነት ስራ የምሰራው በመንፈስ ቅዱስ ኃይል ነው። እንዲህ አይነት ስራ የምሰራው በጸሎት ኃይል ነው። እንዲህ አይነት ስራ ሊሰራ የሚችለው እግዚአብሔር ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ይሄው እግዚአብሔር ደግሞ ይላችሁ ከሰላዮቹ ጋራ ስራ ይሰራል። አሁን በጣም ኃይለኛ ነገር ልነግራችሁ ነው። እኛ እነዚህን ሰዎች ሰላዮች ነው አይ ቲንክ ኢያሱም ስልክ ሰልሉና ነው ያለው። እንደ ሲአይኤ ነው የተጠቀመባቸው እንጂ በጣም ስማርት የሆኑ ነገሮችን የሚያዩ አይተው መጥተው የምናገር አይነት አድርጎ ነው እንጂ ከእግዚአብሔር እንደ ተላኩ አድርጎ ኢያሱ ያየ አይመስለኝም። የያዕቆብ መልእክት ላይ ሁለቱ ሰዎች ሰላዮች አይልም። ምንድን ነው የሚለው? የእግዚአብሔር መልእክተኞች ነው የሚላቸው። ኢየሱስ ክርስቶስ ጌታ ነው። መሴጅ በቃ የእግዚአብሔር መሰንጀርስ ሆነው ነው። ለኢያሱ ሰላዮች ናቸው፣ ለእስራኤላውያን ሰላዮች ናቸው፣ ለእግዚአብሔር ግን መሰንጀርስ ናቸው። እኔና እናንተ የእግዚአብሔር መልእክተኞች ነን። እግዚአብሔር የተባረከ ይሁን። ሃሌሉያ። ሰላዮች ገቡ ሳይሆን መሰንጀርስ ገቡ ነው። የእግዚአብሔር መልእክተኞች ገቡ ነው። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ስለዚህ እዚህ ነገር ውስጥ ሶስት ነገር እነግራችኋለሁ ብያችኋለሁ። የመጀመሪያው የዚህ ታሪክ ባለቤት እግዚአብሔር ነው። አገናኝቶ ቀጥታ ኮምፓስ ሰጥቷቸው እዚህ ነው። የማያውቁት ሀገር እኮ ነው የሄዱት። ኢያሱና ካሌብ ከሌሎች 10 ሰላዮች ጋር መጥተው ምድርቷን ከሰለሉ 30 ዓመት አልፏቸዋል። እነዚህ ሁለቱ ማንም ስማቸው አይታወቅም። የሀገሩ ህዝብ ስም አይታወቅም። የንጉሱ ስም አይታወቅም። ከኢያሪኮ የአንድ ሰው ስም ብቻ ነው የምታወቀው፣ እሷም ረአብ ናት። ክብር ለጌታ ይሁን። ሁለተኛው ነገር የምናየው የረአብ እምነት ነው። አሁን የእግዚአብሔርን ስራ፣ የእሱን ሶቨሪን የሆነ ስራ፣ የእሱን መለኮታዊ ስራ አይተናል። አሁን የረአብን ደግሞ እምነት እንመለከታለን። እምነት ሰማ። ረአብ ሰማች። ምን ሰማች? የእግዚአብሔርን ቃል ሰማች። የእግዚአብሔርን ድንቅ ስራ ሰማች። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። የእምነት አርበኞች የተባሉት በሙሉ የሰሙት ነገር አለ። ካልሰማን እምነት የለም። እምነት ከምንሰማው ነገር ነው፣ መስማት ደግሞ በእግዚአብሔር ቃል ነው። የሰማችውን ነገር ከሰማች በኋላ ው አምና ለነዛ ሁለቱ ሰላዮች አምላካችሁ እግዚአብሔር በላይ በሰማይ በታች በምድር እርሱ እግዚአብሔር ነውና፣ አሁንም ደግሞ በእግዚአብሔር ማሉልኝ፣
እኔ ለእናንተ ቸርነትን እንዳደረግኩኝ ለእኔና ለቤተሰብ ቸርነት አድርጉልኝ እና ለዚህ ደግሞ ሚሆን ምልክት ስጡኝ እንደምትምሩን። ምዕራፍ 2 ቁጥር 18 ላይ ኢያሱ ማለት ነው ሰዎቹ እንደዚህ አሏት ለራብ፣ እኛ ወደ አገሩ በገባን ጊዜ ይህንን ቀይ ፈትል እኛም ባወረርሽበት በመስኮት በኩል እሰር ብሎ ቀይ ፈትል ሰጧት። ቀይ ፈትሉ ስራው ምንድን ነው? ያው ቤተሰቦች እኛ ወደ ከተማው ስንመጣ፣ ህዝብ ሁሉ ሲመጣ፣ ሰራዊት ሁሉ ሲመጣ፣ ቤተሰቦችሽን ሁሉ የአባትሽን ቤት ዘመዶችሽን በሙሉ አምጪና ቤት ውስጥ አድርጊ። እኛ ስንመጣ ከዚህ ቤት ውጭ የታየ ሰው ካለ ደሙ እኛ ከደሙ ንጹህ ነን። በዚህ ቤት ውስጥ ካለ በዚህ ከቀዩ ፈትል ያለበት ቤት ውስጥ ያሉ ሰዎች በሙሉ ዋስትና እንሰጥሻለን ይተርፋሉ። ምን አለች ረአብ? እንደ ቃላችሁ አደርጋለሁ አለች። ሌላ ሰው ትዝ ትላችኋለች? እንደ ቃል ይሁን ያለች ማርያም ናት። ሃሌሉያ። የእግዚአብሔር መንፈስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልይብሻል። ሃሌሉያ። እግዚአብሔር ይህን በሕይወትሽ ያደርጋል ሲባል ነው ባሪያ እንደ ቃል ይሁንልኛል። ረአብም ይኸው በቃ እንደ ቃላችሁ ይሁንልኝ አደርጋለሁ አለች። ፈትሏን ወስዳ በመስኮት አንጠለጠለች። ስለዚህ ሁለተኛው የምናየው የረአብን እምነት። ብዙ ሰዎች ሰምተዋል ልበ ቀለጠ አይደለም ልባችን ቀልጧል ነው ያለችው። ከዛ ሁሉ ህዝብ ግን ረአብ በቃ አመነች እግዚአብሔርን እና እነዚህን ሰዎች መተባበር አለብኝ፣ የእግዚአብሔር ሐሳብ አለባቸውና ከነሱ ጋር መወገን አለብኝ፣ የለመድኩትን ቀን በልጅነት ያደግኩበትን ሰፈረን ዘመዶችን አብርሃም ብቻ አይደለም ጥሎ ሄደው ረአብ ጥላ ሄዳለች። አውድራዘር እነዚህን ብደብቅ ይሻለኛል ሌሎች የሀገር ህዝብ ምናምን ከምል። ዛሬ እኛ ከዛ ውስጥ መውጣት አቅቶን በጣም እያንገዳገደን ነው ያለው። ኦሮሞ የሚል ስንሰማ በቃ ይነዝረናል፣ ወይም አማራ የሚል ስንሰማ ከዛ መላቀቅ አቅቶናል፣ ካቴናው ይዞናል፣ ወይም ትግሬ የሚባለውን ስንሰማ በስም እንኳን በስም ሌላ ተውና ስም እንኳን አለ አይደል፣ የማን ስም የትኛውን ዘር ገላጭ ነው የሚለውን ነው የምናየው። ኧረ እግዚአብሔር ከዚህ ያውጣን። እኛ አገራችን በሰማይ ነው። ሃሌሉያ። እግዚአብሔር ሰዎችን ሲያድን ይገርማቸዋል። ከአይሁድም አዳነ፣ ከአሕዛብም አዳነና የእግዚአብሔር እስራኤል የሚባል ሌላ ወገን ፈጠረ እግዚአብሔር። ክብር ለጌታ ይሁን። ሃሌሉያ። እናንተ እኮ ለእግዚአብሔር የተለያችሁ ቅዱስ ሕዝብ የተባለው ወርደን እንድንከባለል አይደለም፣ ወርደን እንድንከባለል አይደለም ወገኖች፣ እግዚአብሔርን እንድንፈራ ሁል ጊዜ ይውላችሁ። መጥፎ ንፋስ የሚመጣበት ጊዜ አለ፣ ጠርጎ የሚወስደን ጊዜ አለ። በዚህ ጊዜ የመጣው ንፋስ የዘረኝነት ንፋስ ነው። ከዚህ ቤተ ክርስቲያን እስካልጸዳች ድረስ፣ ከዚህ እኔና እናንተ ነጻ እስካልሆንን ድረስ የስም ነገር የዘር ነገር የምናምን ነገር ትተን የእግዚአብሔር ነገርና እውነተኛ ነገር ካልያዝን በስተቀር ለእግዚአብሔር ልንሆን አንችልም። እንኳን ለእግዚአብሔር ልንሆን ቀርቶ ለሰይጣን መጠቀሚያ ነው የምንሆነው። ሃሌሉያ። ረአብ ግን ይገርማቸዋል። እቺ ጋለሞታ ረአብ ታሪኳን መናገር የማንፈልገው ረአብ ግን ኖ እኔ አዲስ ወገን አለኝ፣ አዲስ ህዝብ አለኝ፣ አዲስ ጥሪ ወደ እኔ መጥቷል። እኔ ከነዚህ ስማቸውን ከማላቃቸው ሰላዮች ጋር ተባበራለዋል። ይህንን የሚያደርገው እግዚአብሔር መንፈስ ነው በሷ ውስጥ። አሜን። ይቀራል፣ ጊዜያዊ ነው። ይገርማሽ፣ ፋሽን ነው። አሁን ይህን ነገር ደግሞ ያልፍና ሌላ ነገር ይመጣል። በዚህ ጊዜ በጣም እንድትጠነቀቁ ላሳስባችሁ። ከዓለም እድፈት ይላል ያዕቆብ። ባይገርማችሁ ምዕራፍ 1 ቁጥር 27 ላይ በቃ እውነተኛ የሆነ ሃይማኖት ይልና ከዛ ምን ይላል? ባልቴቶችን መርዳት፣ ወላጅላቸው ልጆች መርዳት ይልና በዓለም ካለው ነውር ራስን መጠበቅ ነው ይላል። ምን ማለት ነው? ነውር የሆነ ነገር ቤተ ክርስቲያኑ ስለገባ ነው ጠብቁ ነው የምለው። ዘረኝነት አሁን ከዓለም የመጣ ነውር ነው። በእኛ መካከል መሰማት የሌለበት ነገር ነው። እግዚአብሔር ሁላችንም ይርዳን። አቋም ይዘን እኔ የክርስቶስ ነኝ ማለት ካልቻልን የሆነ 5 ደቂቃ ዲስከሽን ከሰው ጋር በዛ ጉዳይ ካወራን ኦልሬዲ ተወስደናል። ጌታ ደግሞ ያ የለ አምባሳደር አድርጎ እንደ ራሴዎች አድርጎ በዚህ ምድር ላይ ያስቀመጠን ጌታ ደግሞ ያውቃል ማንን እንደወከልን በዛ ሰዓት። ሶስተኛና የመጨረሻው
የረአብ ብድራት ይሄን ነው ለልጆች መናገር ያለብን ይሄንን ነው የረአብ ብድራት her reward ሽልማቷ አንደኛው ነገር የውላችሁ ረአብ ጸደቀች black and white በቃ እግዚአብሔር አጸደቃት የኛ ጽድቅ አይደለም የኛ ስራ አይደለም እግዚአብሔር አጸደቃት ያዕቆብ ምን ይላል በስራዋ እንደጸደቀች እነዛን ሰላዮች በእምነት ብቻ ሳይሆን ካመነች በኋላ ወስዳ ስትሸሽጋቸው በስራዋ አልጸደቀችም ምን ይላል የመጀመሪያው ነገር ጸደቀች ሁለተኛውስ ከመመጣው አደጋ ተረፈች ከተማው እኮ ከዛ በኋላ ይላችሁ ቤት ውስጥ አስገባች ቀይ ምልክት አደረገች ከዛ በኋላ እነዛ ሁለቱ ሰላዮች ሄደው ለኢያሱ ሪፖርት አደረጉ ከተማው በጣም የተቀጠረ ነው ቀጥ ብለን ወደ ረአብ ቤት ነው የገባን እግዚአብሔር ይስጣት እሷ ደግሞ ወስዳ ሸሸገችን ንጉሱ መጥቶ አጣን ነገር ግን ፍራ እግዚአብሔር በከተማው ላይ እንደነበረ እግዚአብሔር ምድርቷን አሳልፎ እንደሰጠን እሷ ራሷ ነች የነገረችን ብለው ነገሯት መጨረሻ ምን አረጋችሁላት ቀይ ምልክት እኛን ስላስማለችን ቀይ ምልክት አደረግን አሁን ስንገባ ቃል ገብተንላታል ያ ቤት የተጠበቀ እንዲሆን ቤቱ ደግሞ እንደዚህ ነው በጂኦግራፊ ከከተማው ከያርኮ ከተማ ቅጥር ላይ ነው ያለው ማንንም ሰው እሷ እንዳይተናኮላት ተበታ ሰራውቱ ሲሄድ ምገርማችሁ ኢያሪኮ ሲገቡ መጀመሪያ አዩት የራብን ቤት ነው ይለፈዋታሉ ያንን ህዝብ ሎጥን እንዳወጡ መላእክት ይውላችሁ ውጡ ተባሉ ውጪ አባትሽም ይውጣ እናትሽም ትውጣ አጎት አለ ካዝን አለ ነፊው አለ ሁሉ ሰው ይውጣ ክብር ለጌታ ይሁን ሃሌሉያ ያ ይቀዩ ምልክት የምሳሌ መስላችኋል ኦ ሙሴ እስራኤላውያን ከግብጽ ሲወጡ እያንዳንዱ ቤተሰብ በሩን ይዝጋ የፋስካ በግ ይረድ ደሙን በመቀና በጉባኑ ላይ ያድርግ የሞት መልአክ ያልፋል ያንን ደም ያለበትን ቤት ያልፈዋል አይነካውም እግዚአብሔር ይመስገን አንድ የመዳን መንገድ ብቻ ነው ያለው እሱም ጌታ ኢየሱስ ክርስቶስ ነው የሚያድነው አሜን አሜን ከዛ በኋላ ይገርማቸዋል ረአብና ቤተሰቦቿ ከወጡ በኋላ ከተማይቷን በእሳት አጋዩት ይላል አንዳንዴ አይገርማችሁም ለምንድን ነው ግን እግዚአብሔር በቃ አሁን በሰዶምና በጎሞራ ላይ ለምን በቃ ሰው እኮ ከሞተ ይበቃል ኮሮና እንኳን ሰው ይገልልል የሆነ ነገር አድርጎ ሰውን ጸጥለጥ እኮ ቢያረግ ከተማውን የሰዓት ድን ለምን አዘነበበት ምናምን ብላችሁ ጠይቅ ታውቃላችሁ ከተማው በፖርኖግራፊ የተበላሸ ከተማ ነው መጋዘኖቹ ቪዲዮዎቹ ዲቪዲዎቹ ምናምኖቹ ያንን ብልግና የሚያደርጉበት ነገር በሙሉ መጋዘኑ በሙሉ የሚሸጥበት ቦታ ሁሉ እዛ ስላለ ከተማው መቃጠል አለበት ሎጥን አወጣና ከተማውን አቃጠለ ኢያሪኮን ለምን አቃጠለ እግዚአብሔር ያቃል በከተማ ውስጥ ያለውን ዕቃ እንኳን አትንኩ ስል እዛ ውስጥ ያለው ዕቃ ምን አይነት ችግር እንዳለው እግዚአብሔር ያውቃል ይሄን ቤተሰብ አውጥቶ ወዲያው ዞር ብሎ ሲያዩ ኢያሪኮ እየተቃጠለች ነው እሰይ አዳንከኝ ማለት ነው ሃሌሉያ ያዳነን እግዚአብሔር ስሙ የተባረከ ይሁን እግዚአብሔር ያድናል ጽንሰት እግዚአብሔር አጸደቃት ከአደጋው ደግሞ አዳናት ሶስተኛ ምን አረጋላት ሶስተኛ እቺ እውላች አይዛብ በነገራችን ላይ በብሉ ክዳን አይዛብና አይሁድ ማለት ትልቅ ልዩነት አለው የእግዚአብሔር በቃ የተስፋው ህዝብ ነው ክዳን በሙሉ የነሱ ነው ስለዚህ አይዛብ ደግሞ ማለት ከዛ ቅጥር ውጪ ያሉ ሰዎች ናቸው ከዛ በኋላ ሲሄዱ ቤተሰቡ በሙሉ የት ነው ሄደው ወደ እስራኤል ካምፕ ነው ሄዱት ከዛ በኋላ ዲስክሪሚኔሽን አልነበረም አንቺ አዛ ምናምን አልነበረም ያው ስጋውያን እስራኤላውያን ያረጉ ይሆናል ግን ከእግዚአብሔር አንጻር ሽብከም ፋሚሊ ሃሌሉያ የሚበሉትን ነው የምትበላው የማይበሉትን አትበላም አብራም ኖር ጀመረች ከዛ በኋላ የሚወዳት ሰው መጣ በፊት ጋለሞታ ነበረች አሁን ግን በከቨነንት የሚያገባት ሰው ደግሞ መጣ ኢየሱስ ጌታ ነው this is the story ይሄን ነው ለልጆቻችን መናገር ያለብን ወገኖቼ እኛ እኮ ከአጋር ማለት ረአብ የተለየ ታሪክ የለንም የኛ ታሪክ እኮ ነው የታሪክ ሰዎችን ሁሉ የሚያድን እግዚአብሔር ጸጋ አድኖን ነው እዚህ ቦታ የተቀመጥነው ይሄን ታሪክ ነው ልጆቻችን ማወቅ ያለባቸው የመጨረሻው ግን ጸደቀች ከመመጣው አደጋ ተረፈች የእግዚአብሔር ህዝብ አባል ሆነች የመጨረሻው ግን ደስምለው የጌታችን የኢየሱስ ክርስቶስ የዘር ሐረግ ውስጥ ቅድም በነገርኳችሁ መንገድ ገባች ያገባት ሰው ልጅ ወለደችለት
ያ ልጅ ደግሞ ቦኤዝ ቦኤዝ ደግሞ ተወዳጅ የሆነ ሰው፣ ኃያል የሆነ ሰው፣ ብርቱ የሆነ ሰው፣ ደስ የሚል ሰው፣ ጌታን የሚወክል ሰው ተወለደ። ያ ዘር ተያይዞ ማቴዎስ ወንጌል ላይ ስንመጣ የሚገርማችሁ ዕብራውያን ውስጥ እምነት አርበኛውን አገባች። ማቴዎስ ወንጌል ምዕራፍ አንድ ላይ ደግሞ ኢየሱስ ክርስቶስ የዘር ሐረግ ውስጥ ገባች። እግዚአብሔር ይህንን አደረገ። እግዚአብሔር ስሙ የተባረከ ይሁን። ካሁን ከዚህ ውስጥ ምንድን ነው የምንማረው? ጨርሻለሁ። ምንድን ነው የምንማረው? የምንማረውን ነገር ይዘን መሄድ ከቻልን ትልቅ ነገር ነው ወገኖቼ። እንደዚህ አይነት ኦፖርቹኒቲ ወደ እኛ የሚመጣው መቼ እንደሆነ አናውቅምና ተዘጋጅተን እንኑር። አልሰማችሁኝም ከሆነ ደግም እናገራለሁ። በቤትም ያላችሁ በቀጥታ ስርጭትም የምትከታተሉ ምናልባት የቪዲዮ ከተላለፈ ከወር ከዓመታት በኋላ የምትከታተሉ ካላችሁ ይኸውላችሁ እግዚአብሔር ሊባርከን ወደ እኛ መቼ እንደመጣ አታውቁምና ወደዚች ወደ ረአብ አንድ ሰኞ ጠዋት ነው የመጣው። አንድ ሰኞ ጠዋት እቺ ሴትዮ ጋለሞታ ናት። የለመደችው ኑሮና ህይወት አለ። ግን አንድ ቀን ስመሻሽ ወደ አመሻሹ የሆኑ ሰዎች ፍቀጅልን ቤትሽ እንግባ አሏት። አትገቡም ልትል ትችላለች። ገብታ ልታጠፋቸው ትችላለች። ነገር ግን ያንን ኦፖርቹኒቲ ተጠቅማ ያንን እድል ተጠቅማ እነዛን ሰዎች አስገባች። በጣም ደስ የሚል ነገር። እግዚአብሔር የተባረከ ይሁን። እግዚአብሔር ይውላችሁ። ሳናውቅ ነው በረከት ስንት በረከት እንደመለስን እኔ አላውቅም። እኔ ብዙ በረከት መልሼ ሊሆን ይችላል። ብዙ በረከት እግዚአብሔርንና እናንተን የሚያድንበት። አብርሃም እኮ ሳያውቅ ነው መላእክት የተቀበለው። አንድ ቀን በቃ መላእክት መጡ ይሄ ይሆናል ብሎ አይደለም። እነዛ መላእክት ግን በረከት ይዘው የጠበቀውን የተስፋ ልጅ የተስፋ ቃል ይዘው ነው የመጡት። አላወቀም እሱ። ግቡ ባካችሁ ብሎ ባለው ነገር አስተናገዳቸው። ከዛ በኋላ እኛ ይልቁንስ የመጣ ነው መልእክት ልናመጣ ነው፣ ልንበላ ልንጠጣ ብቻ አይደለም። ዝም ብለን አለ አይደለም ኮካና ስፕራይት ምናምን ጠጥተን ለመሄድ አይደለም የመጣ ነው። እኛ ከሰማይ አምላክ ከእግዚአብሔር ዘንድ ፕሮፌሲ ይዘን ነው የመጣ ነው። ምንድን ነው መልእክቱ? የዛሬ ዓመት በዚህ ሰዓት ለብዙ ጊዜ የሰማው ነገር ነው። 25 ዓመት አልፎታል ከሰማ ልጅ እግዚአብሔር እንደምሰጠው። ግን አሁን ከቀን ጋር መጣ። በቃ የተረጋገጠ ነገር ከሰዓት ከደቂቃ ጋር መጣ። ምስትህ ሶራ ትጸንሳለች፣ ወንድ ልጅ ትወልዳለች ተባለ። እና ከዛ በኋላ ያለውን ታሪክ ታውቃላችሁ። በጣም ከባድ ስለነበረ ሶራ ራሷ ሳቀች። ለምን ሳቀች? እስቲ ትጠየቅ ተባለ። እንዲህ በቃ የሚያስቅ እንዲህ የዘገየ እንዲህ የከበደ እንዲህ ከእግዚአብሔር ዘንድ ሆነ። ሃሌሉያ! የእግዚአብሔር ሐሳብ ወደ እናንተ ይምጣ። አብርሃም ጋር እንዴት ነው የመጣው? ይስሐቅን አሳድጎ አንድ በቃ ደረሰ፣ ቲኔጀር ሆነ፣ ሚድል ስኩል ገባ፣ ሃይ ስኩል ገባ በሚልበት ሰዓት እንደኛ ማለት ነው። በቃ አሁን ኮሌጅ ደግሞ ምናምን እየመረጥን እያለ እግዚአብሔር ይመጣል። በልጅ በዛ አይነት ዋጋ ለማለት አይደለም፣ እሱን ክርስቶስ ጨርሶታል። ግን በብዙ መንገድ እግዚአብሔር በራችን ያንኳኳል። አሁን እኛ ያለን ድሪም አለ፣ ያለን ራእይ አለ። አብርሃም ጋር መጣና ከዚህ ነገር በኋላ ይላል ምዕራፍ 21 ካለቀ በኋላ ከዚህ ነገር በኋላ መጣና እግዚአብሔር አብርሃምን አለው፣ ከሀገሪ ይቅርታ፣ ልጅህን አንድ የምትወደው ልጅህን ይስሐቅን ይዘ ውጣ አለው። ሊያስተናግድ ይችላል፣ እሺ ልል ይችላል፣ እምቢ ልል ይችላል። እድል ተሰጠው። ሶስት ቀን ይዞት ሄዶ በአንደኛው ቀን ልመለስ ይችላል። ግን ተመልከቱ፣ እግዚአብሔር በሰው ህይወት የሚያደርገውን ነገር ማለት ነው። በስራው የጸደቀ አይደለምን? በስራው እግዚአብሔርን መውደዱ አልታየለትም? እግዚአብሔር ወደ አብርሃም ሲመጣ እንደምትወደኝ አይቻለን አለ። ዝም ብለ የአፍ ሳይሆን መዝሙር መቀያየር ሳይሆን ስብከት መቀያየር ሳይሆን ቤተ ክርስቲያን ደርሶ መምጣት ብቻ ሳይሆን አንተ ከልብ እንደምትወደኝ ነ ዛሬ አይቻለዋል። እረ ኢየሱስ ጌታ ነው። አንዳንድ ጊዜ በቃ ይህንን ማድረግ መኖር አለብን። ሁለተኛው የመጀመሪያው ምን ነበር ያልኩት? ኦፖርቹኒቲው መቼ እኛ ቤት እንደሚያንኳኳ አናውቅም። ዛሬ እንኳን ይህን መልእክት ከሰማችሁ በኋላ ነገ ሊመጣ ይችላል። ዘመድ ከሀገር ቤት ሊደውል ይችላል። ልጄ ሆይ በቃ እንደዚህ ሆኗልና እርጅኝ ልትባሉ ትችላላችሁ። ኦፖርቹኒቲ ማለት ያ ነው። የኖርነውን እኛ አሁን ሳክሪፋይስ ጌታ ከፍሎልናል። ከትርፋችን ነው። ይገርማችኋል። ብዙ ሰዎች ደግሞ ከትርፍ አይደለም ካላቸው በላይ የሄዱ ሰዎች አሉ። ግን እግዚአብሔር ወደ እኛ ቤት ስመጣ ልባችንን አንዝጋ። ሁለተኛው ግን በእምነት መኖር ማለት ለስራ መዘጋጀት ማለት ነው።
በእምነት መኖር በእምነት እኖራለሁ ምናምን ለስራ መዘጋጀት ማለት ነው። ለስራ መዘጋጀት እግዚአብሔር ሆይ ዛሬ ምን እንዳደርግልህ ትፈልጋለህ? የሰጠኝን ለማን እንድሰጥ ትፈልጋለህ? ወገኖቼ አንድ ነገር ልንገራችሁ። አንድ ጊዜ አንዲት እህት በጣም ልቤ እንደሳሰ ለምን ብዙ ጊዜ እህቶች እንደዚህ በቃ እግዚአብሔርን እየሰሙ እንደምታዘዙ አላቅም፣ ወንዶችም ደግሞ እንደዚህ ብታረጉ ጥሩ ነው። ለምን እንደሆነ አላውቅም እግዚአብሔርን ወደ ውስጥ አመጣው። ይህንን $300 የቸገረው ሰው ሊኖር ይችላልና እኔም ላሴ ላረገው ይችላለሁ፣ ግን ለፓስተር ስጥ። የዛን ጊዜ ደግሞ በጣም የቸገረው ሌላ ሰው መጥቶ ከአንድ ቀን በፊት ተቸገርኩ ብሎኝ ከዛ በኋላ በጸሎት የሸኘሁት ሰው ነበር። ገባችሁ? ያ የመጀመሪያው ስራ የሌለው እምነት ማለት ነው። የእኔ ስራ የሌለው እምነት፣ የእሷ ደግሞ እምነቷ በስራዋ። ከዛ በነጋታው ደወልኩኝ ለዛ ሰው ደወልኩና ቀኝ ኋላ ዙር እግዚአብሔር መልሶ ነው አላልኩኝ። ዛሬ በቤተ ክርስቲያናችን ለእያንዳንዳችሁ የማይናገሩ የጸሎት አርዕስቶች አሉ። ለሽማግሌዎች፣ ለቤተ ክርስቲያን መሪዎች ጋር እኛ ጋር የሚመጣ ጥያቄዎች አሉ። ያን ጥያቄ የለም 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 እያልን እንዳንመልስ አለ እንድንል የምታደርጉን እናንተ ናችሁ። እግዚአብሔር እኛን ከባረከበት ገባችሁ፣ ያላሰብነው ቦናስ ሲመጣ የሆነ ነገር ሲመጣ ይገርማችኋል። ቤተ ክርስቲያናችሁን አስቡ። ቤተ ክርስቲያን ሁለ ስናገር እናት ማለት ነው። እናት ደግሞ ብዙ ልጆች አሏል። ዛሬ እዚህ ያለነው 40-50 ልንሆን እንችላለን። በቤት ያሉ ብዙ ልጆች አሉ፣ እኛም የምናውቀው ምናልባት እርዱን ያሉ ሰዎች ሊኖሩ ይችላሉ። ስለዚህ ኢመርጀንሲ ፈንድ ውስጥ እምነት ማለት ለስራ መዘጋጀት፣ በእምነት መኖር ማለት ለስራ መዘጋጀት ማለት ነው። እና በዚህ ልጨርስ በጣም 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 ሳኩኝ። ይሄንን ነገር ወደ ልብ ስመጣ በጣም ስቅ ያለው ደስ አለኝ። የሆነ ሰው የሆነ ነገር አድርገንለት ያ ሰው በመጨረሻ ትልቅ ሰው እንደሚሆን ብናውቅ ኖሮ ካደረግንለት በላይ አናደርግም። ሃሌሉያ! ደስ ትላላችሁ እናንተ ደስ ትላላችሁ። ለምሳሌ የፕራይም ሚኒስተራችን ባለቤት ቀዳማዊት ዝናሽ እዚህ ትኖር ነበረ። አላወቅንም እኛ ግን ዶክተር አብይ አንድ ቀን ፕራይም ሚኒስተር እንደሚሆን የሆነ ነገር ብገለጥልን ኖሮ ለምን ትከራያለሽ እኛ ጋር ኖሪ ምናምን ብለን በነፃ እናኖርም ነበር። ምን ያዙ ይልቀቁኝ ብለን ከሌለንም በክሬዲት ካርድ እየተበደርን አገልግሎት እንሰጥ ነበረ። ከሄደችው በኋላ ግን በስማ እንዴት አላወቅኳት። አይዟችሁ እናንተ ብቻ ሳትሆኑ እኔም ብያለሁ። እንዴት አላወቅናትም? ልንገራችሁ፣ ያ አልፏል። አሁን ግን ሌላ ኦፖርቹኒቲ ፊታችን አለ። እቺ እኮ ረአብ የተባለች ሴትዮ የሚገርማችሁ ነገር የጌታ ኢየሱስ ክርስቶስ የዘር ሐረግ ውስጥ እንዴት ሆና እንደገባች አይገርምም? እግዚአብሔር የተባረከ ይሁን። ይሄ እንደሚጠብቃት ግን አታውቅም እሷ። አብርሃምም እንደዚህ ክብር የሚጠብቀው አልመሰለው። ረአብም እንደዛ በፍጹም አልመሰላትም። እንደው ለጊዜው እንትን ልበል ብላ ነው እንጂ እኔ ሄጄ የመሲሁ ዘር ሐረግ ውስጥ ገብቼ ማቴዎስ ውስጥ ገብቼ ዕብራውያን ውስጥ ገብቼ ምናምን የሚል አምቢሽን አይደለም ውስጥ አለው። ፊቴ ያለውን ነገር አረጋለሁ፣ ያመንኩትን አደርጋለሁ፣ የሰበኩትን አደርገዋለሁ፣ የዘመርኩትን አደርገዋለሁ፣ ሌላውን ጌታ ያውቃል ምናምን ብላ ስትገባ እግዚአብሔር ደግሞ አንቺ ይህን አረግሽ አይደል፣ እኔ ዛሬ 50 ዓመቱን ታሪክ በቃ ዛሬ እሰራለሁ። ኢየሱስ ጌታ ነው። ጌታ ይባርከን። አሜን ወገኖች። እምነታችን በቃ እምነታችን በስራ መታየት አምናለሁ፣ አደርጋለሁ፣ በእምነት ድኛለሁ፣ በእምነት ደግሞ ደህንነትን አሳያለሁ። እግዚአብሔር ይባርካችሁ። ጌታ እናመሰግናለን። አጭር ጸሎት። እግዚአብሔር ሆይ ከፍ እናደርግሃለን። ክብር ሁሉ ላንተ ይሁን፣ ክብር ሁሉ ላንተ ይሁን። ሃሌሉያ። እግዚአብሔር ሆይ በእውነት ቃል ማር ነው፣ ከማር ወለላም ይልቅ ይጣፍጣል። በኢየሱስም እግዚአብሔር ሆይ የሰማነውን እንድንኖሩላችንም እርዳን። ቀሪ ጊዜያችንንም ጌታ እግዚአብሔር ሆይ አንተ ባርክ። ቤተ ክርስቲያናችን ከአሁን በፊት ታደርግ እንደነበረ ቸር ጌታ ሆይ ጀነረስ ቤተ ክርስቲያን፣ እያንዳንዱ ፋሚሊ እግዚአብሔር ሆይ መባረክ ብቻ ሳይሆን መባረክ የሚወድ ቤተሰብ እንዲሆን እንጸልያለን። ታላቅና የተፈራ ጌታ ስሜ ብሩክ ይሁን። በጌታ በኢየሱስ ክርስቶስ ስም
ይሄ በልባችን ጽላት ላይ በማይጠፋ ብዕር በመንፈስ ቅዱስ እንድጻፍ ጌታ ሆይ ይህንን ቃል ለመን በኢየሱስ ክርስቶስ ጌታ ስም